ሰላም ጤና አስጥልኝ ውድ ኢትዮጵያውያን እንኳን ለ2014 አዲስ አመት አደረሰን 2013 በርካታ ተግዳሮቶች የነበሩበት አመት ቢሆንም በፈጣሪ እርዳታና በልጆቹ አንድነት ተሻግረናል አዋሽ አመሻሽ የመረጃ ሰዓታችን ተጀምሯል ከሀገር ውስጥና ከውጭ የተገኙ አንኳር መረጃዎችን ይዘን ወደ እናንተ እናደርሳለን አለኝ ቢተው ቴክኒኩን ይቆጣጠራል እኔ እስክንድር ላቀው መረጃዎቹን እናታደርሳለሁ አብረን እንቆይ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ፌደራል ፖሊስ የሪፈራል ሆስፒታል የፖሊስ አባላትን ጎበኙ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ፌደራል ፖሊስ ሪፈራል ሆስፒታል በተለያዩ ግዳጅ ላይ ተሳትፈው ጉዳት ደርሶባቸው በሕክምና ላይ የሚገኙትን የፖሊስ አባላትን ጎብኝተዋል ጠቅላይ ሚኒስትሩ በጉብኝት ወቅት የፖሊስ አባላቱን በማጽናናት በማበረታታት ለሀገር ሲባል ለከፈሉት መስዋዕትነት ይሆን ዘንድ የተለያዩ የባህር ስጦታ አበርክተውላቸዋል በቀጣይም ተጎጂና ቤተሰቦቻቸውን በዘላቂነት ለማቋቋም ለመደገፍ መንግሥት የተቻለውን ሁሉ እንደሚያደርግ ተገልጿል የኢትዮጵያ ፌደራል ፖሊስ ሪፈራል ሆስፒታልም አሁን ካለበት ደረጃ ወደ ተሻለ ደረጃ ለማሳደግ መንግሥት አስፈላጊውን ድጋፍ ሁሉ እንደሚያደርግ ተጠቁሟል በሕክምና ላይ የሚገኙ የፖሊስ አባላትም በጠቅላይ ሚኒስትሩ በመጎብኘታቸው መጽናናትና የመንፈስ ጥንካሬ ፈጠረላቸው እንደሆነ መግለጻቸውን ከፌደራል ፖሊስ ያገኘነው መረጃ ያመለክታል የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀመረ ኢትዮጵያ ያዘችውን እውነታ ለዓለም ለማስረዳት ያሸባሪ ህዋት የጥፋት ድርጊት ለዓለም አቀፍ ማህበረሰብ ማሳየት ዓላማ ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል ዘመቻው ይፋ ሲደረግ ሚኒስትሮች የተለያዩ ታዋቂ ግለሰቦችና በርካታ ወጣቶች መገኘታቸውን ኢዜአ ዘግቧል የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ ከዛሬ ጀምሮ እስከ መስከረም 15 ቀን 2014 ዓ.ም ተመረጥ የሚካሄድ መሆኑ ታውቋል በኢትዮጵያ ላይ በተሳሳተ መልኩ የሚነዛው አሉባልታ ከእውነት የራቀ መሆኑን ለዓለም አቀፍ ማህበረሰብ ለማሳየት በዘመቻው ይሰራል ተብሏል በዚሁ ንቅናቄ ኢትዮጵያ ያዘችውን እውነታ ለአሜሪካው ፕሬዝዳንት ጆ ባይደን እንዲደርስ ይሰራል ተብሏል በዚህ ዘመቻ ከ5 ሚሊዮን በላይ ወጣቶች እንደሚሳተፉ ይጠበቃል የሽብር ቡድኑ ህዋት በአማራ ክልል ሰሜን ወሎ እየፈጸመ ባለው ግፍ በሚሊዮኖች የሚቆጠሩ ዜጎች በረሃብ ምክንያት ከሞት ጋር መጋፈጣቸውን የትራንስፖርት ሚኒስትሯ ዳግማዊት ሞገስ አስታወቁ ሚኒስትሯ ዓለም አቀፍ መገናኛ ብዙሃንን ጠቅሰው በአሰራጩ ትዊተር መልእክት ቡድኑ በከፈተው ወረራና ጦርነት በዞኑ የተፈናቀሉ እናቶች ሕፃናት አዛውንቶች ለሞት የሚያደርስ ረሃብ ውስጥ መግባታቸውን ገልጸዋል አልጀዚራ ሮይተርስ አጃንስ ፍራንስ ፕሬስ እና ቢቢሲ ፎክስ ኒውስ እና አሶሺየትድ ፕሬስ የጠቀሱት ሚኒስትሯ ዳግማዊት ሚሊዮኖች ለህይወታቸው በሚያሰጋ የተመጣጠነ ምግብ እጥረት እየተሰቃዩ መሆኑን ያስረዱት ይህም መልእክትና ዓለም አቀፍ ማኅበረሰብ እይታውን ሊያስተካክል እንደሚገባው እንዲሁም የረድኤት ተቋማት በሰብአዊ አቅርቦት መንግሥት እንዲያግዙ የሚጠይቁ የትዊተር ዘመቻዎች እንደቀጠሉ ነው የጠቅላይ ሚኒስትር ጽፈት ቤት ባለፈው ሐሙስ ጳጉሜ 4 2013 በሰጠው መግለጫ በአካባቢው በሽብር ቡድኑ ምክንያት ለተፈናቀሉ ዜጎች የሰብአዊ አቅርቦት ከተባባሪ የረድኤት ተቋማት ጋር ለማድረስ እየተሰራ መሆኑን ማሳወቁ ይታወሳል ለሽብር ቡድኑ ህዋት ወገንተኛ ዘገባን የሚዘግቡ ተቋማትና በሰብአዊ አቅርቦት ሽፋን የሽብር ቡድኑን ለመደገፍ የሚሰሩ አባላት ሰብአዊነት ካሳሰባቸው በሁሉም አካባቢ ላሉና በሽብር ቡድኑ ምክንያት ችግር ውስጥ ለገቡ ድምፅ ሊሆኑ እንደሚገባ በመግለጽ ከኢትዮጵያን ውግዘት እየደረሰባቸው ነው ተብሏል የአዲስ አበባ ፖሊስ ኮሚሽን በአዲስ ዓመት ዋዜማና በዕለቱ በትራፊክ በመዝናኛ ስፍራዎች በተፈጸመ ወንጀል የአራት ሰዎች ሕይወት ማለፉን አስታወቀ ኮሚሽኑ በ2014 ዓመት የዘመን መለወጫ በዓል አከባበር ከሌላው ጊዜ አንጻራዊ ሰላም ያለበት መሆኑና በዓልን ተገን በማድረግ የሚያጋጥሙ ወንጀሎች ለመከላከል በተደረገው ቅድመ ዝግጅት ጥሩ ውጤት መገኘቱን እወቁልኝ ብለዋል የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነትና ሚዲያ ዘርፍ ኃላፊ ዋና ኢንስፔክተር ማርቆስ ታደሰ እንደተናገሩት በመዲናዋ የተለያዩ አካባቢዎች በዓሉና ዋዜማ ዕለት የተወሰኑ ወንጀሎች መፈጸማቸውን ገልጸዋል እንደ ዋና ኢንስፔክተሩ ገለጻ ባልደራስ አካባቢ በበዓሉ ዋዜማ ከልክ በላይ በመጠጣት በተነሳ ግጭት በመዝናኛ ስፍራ የአንድ ሰው ሕይወት አልፏል
በተመሳሳይ በዋዜማው ለት ኮልፌ ቀራኒዮ ልዩ ቦታው በስራት ትምርት ቤት አካባቢ ባጋጠመ ትራፊክ አደጋ ያንድ ሰው ህይወት ሲያልፍ ለደታ ክፍለ ከተማ ወረዳ 10 ባጋጠመ የትራፊክ አደጋ ያንድ ሰው ህይወት ማለፉን ዋና ኢንስፔክተር ማርቆስ ታደሰ ተናግረዋል። በተለያዩ ክፍለ ከተሞች ከባድና ቀላል ያካል ጉዳት አጋጥሟል ያሉት ዋና ኢንስፔክተር ማርቆስ በድብረት ላይም ተመሳሳይ ጉዳት ስለማጋጠሙ ገልጸዋል። በየካ ክፍለ ከተማ ልዩ ቦታው ወረዳ 7 አካባቢ በባህል ሁለት ባጋጠመ የባቡር አደጋ እንደዚሁ አንድ ሰው ህይወት ማለፉን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነትና ሚዲያ ዘርፍ ዋና ኃላፊ ኢንስፔክተር ማርቆስ ታደሰ አረጋግጠዋል። ህዝቡ መከላከያን ለመቀላቀል ያሳየ ያለው ተነሳሽነት ለጥፋት ኃይሎች የሞራል ስብራት ነው። ኮሬል ጌትነት አዳነ ህዝቡ መከላከያን ለመቀላቀል ያሳየ ያለው ተነሳሽነት ለጥፋት ኃይሎች የሞራል ስብራት ነው ሲሉ የመከላከያ ህዝብ ግንኙነት ዳይሬክቶሬት ዳይሬክተር ኮሬል ጌትነት አዳነ ተናገሩ። ኮሬል ጌትነት አዳነ በተለይም ለኢትዮጵያ ፕሬስ ድርጅት እንደገለጹት በሰሜን ኢትዮጵያ በተከሰተው ጦርነት የኢትዮጵያ ህዝብ እያደረገ ያለው ርብርብ ለመከላከያ ሠራዊቱ ብቻ ሳይሆን ከአገር ውጭ ላለው ዲያስፖራ ሁሉ ወኔ ሆኗል። ከአርሶ አደር እስከ አርብቶ አደር፣ ከተማሪ እስከ አስተማሪ፣ በየትኛውም ዘርፍ የተሰማራ ሁሉ ለመከላከያ ያለውን ድጋፍ አሳይቷል። ይህም በአገሪቱ ታሪክ በደማቁ የሚጻፍ ነው ብለዋል። ህዝቡ በነቂስ ለመከላከያ ድጋፍ መውጣቱ ለሠራዊቱ የሞራል ስንቅ እንደሚሆን የገለጹት ኮሬል ጌትነት ለማሸነፍ የሥነ ልቦና ሙሉነት ወሳኝ መሆኑን ተናግረዋል። በአሁኑ ጊዜ ሁሉም ለአገሩ ወታደር መሆኑንም ተናግረዋል። ህብረተሰቡ የገንዘብና የስንቅ ድጋፍ ከማድረግ በተጨማሪ ግንባር ድረስ ሄዶ ለመዋጋት እያሳየ ያለው ተነሳሽነት ለጥፋት ኃይሎች ጭንቀት ሆኖባቸዋል። እንደ ኮሬል ጌትነት ገለጻ ለጥፋት የተነሳው የህወሓት ሽብር ቡድን ገበሬ ሙር አይልም፣ ሁሉንም እያጠፋ ነው። በተለይም ገበሬውን አጥፍቶ አሳይቷል። በመሆኑም በየትኛውም ዘርፍ ያለ ሰው የሚዘምተው ለህልውናው ነው ብለዋል። በአብይ የተሰማራው የ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ በተመድ የውቅና ሰርቲፊኬትና ሜዳሊያ ተበረከተለት። በአብይ የተሰማራው የ25ኛ ሞተራይዝድ ሰላም አስከባሪ ሻለቃ አመራሮችና አባላት አስተማማኝ ሰላምን በማስፈን ላበረከቱት ከፍተኛ አስተዋጽኦ በተባበሩት መንግስታት የሰላም ማስከበር የውቅና ሰርቲፊኬትና የሜዳሊያ ሽልማት ተበርክቶላቸዋል። የዩኒስፋ የበላይ ጠባቂና የኃይል አዛዥ ሜጀራል ጀነራል ከፍ ያለው አምዴ በከፍተኛ ወታደራዊ ዲሲፕሊን፣ ሙያዊ ስነ ምግባር እንዲሁም በዩኒስፋ የግዳጅ አፈጻጸም መመሪያዎችና ደንቦች እየተመራችሁ ሁሉንም አይነት ግዳጅ ለዓለም ምሳሌ ሊሆን በሚችል ደረጃ በመፈጸማችሁ የሻለቃችሁን እንዲሁም የአገራችሁን ስምና ክብር ከፍ ባለ ደረጃ አስጠርታችኋልና ልትኮሩ ይገባችኋል ብለዋል። የሻለቃው ዋና አዛዥ ኮሬል ሌንጮ ኤዶ በበኩላቸው እስካሁን ያሳያችሁት ቁርጠኝነት፣ ብርታትና ወኔ በማቀብ ከየትኛውም ጊዜ የበለጠ ለግዳጅ ትኩረት መስጠት የቀጠናውን ሰላም የማስከበርና የማኅበረሰብን ደህንነት በማስጠበቅ ቀሪውን ተልኮ ጊዜ በመተባበር በመደጋገፍ በመቀናጀት መፈጸም ይጠበቅባቸዋል ብለዋል። የብላቴ የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል መሠረታዊ ውትድርና ያሰለጠናቸውን የሠራዊት አባላት አስመረቀ። የብላቴ የልዩ ዘመቻዎች ልዩ ማሰልጠኛ ማዕከል በመሠረታዊ ውትድርና ያሰለጠናቸውን የሠራዊት አባላት በዛሬው ዕለት አስመርቋል። የኢትዮጵያ የገጠማትን የሕልውና አደጋ ተከትሎ የቀረበውን አገራዊ ጥሪ ተቀብለው በብላቴ ልዩ የዘመቻዎች ማሰልጠኛ ማዕከል መሠረታዊ ውትድርና ሥልጠናን ያጠናቀቁ የሠራዊት አባላት ናቸው ዛሬ የተመረቁት። ተመራቂ ወታደሮቹ በውጊያ ቴክኒክ፣ በአካል ብቃት እንደዚሁም በሌሎችም መሠረታዊ ጉዳዮች ላይ በንድፈ ሐሳብና በተግባር የታገዘ ወታደራዊ ሥልጠና ማግኘታቸው ተነግሯል። ተመራቂ የሠራዊት አባላቱ የሚሰጣቸውን ማንኛውም ግዳጆች በብቃት በመወጣት ሀገርን ከውስጥና ከውጭ ወራሪ ለመጠበቅ ያላቸውን ዝግጁነት አረጋግጠዋል። በምረቃ ሥነ ሥርዓቱ ላይ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ሌሎች ከፍተኛ የጦር መኮንኖች ተገኝተዋል። በአዲስ አበባ ከተማ የተለያዩ የሥራ መስኮች ተሰማርተው የሚተዳደሩ ሠራተኞች ከተማሩት ሙያ ጋር በማይገናኝ ዘርፍ በመሥራታቸው በሥራቸው ደስተኛ አለመሆናቸውን ተናግረዋል። ያሬድ እንዳሻው ዝርዝር አለው።
በሀገራችን ከቅርብ ጊዜ ወዲህ በየአመቱ በአስር ሺዎች የሚቆጠሩ ተማሪዎች ከመንግስትም ሆነ ከግል ትምህርት ተቋማት በየአመቱ እንደሚመረቁ መረጃዎች ያመለክታሉ። ታዲያ እነዚህ ምሩቅ ተማሪዎች በሀገራችን ካለው የስራ ዕድል እጥረት ጋር ሆነ ተያያዥ ጉዳዮች በተማሩበት የትምህርት ዘርፍ ሳይሆን ከትምህርታቸው ጋር ግንኙነት በሌላቸው የስራ ዘርፍ ላይ ተሰማርተው ለመስራት ይገደዳሉ። ጣቢያችንም በዚህ ጉዳይ ላይ በአዲስ አበባ አንዳንድ ቦታዎች ላይ በመዘዋወር ከተማሩት ሙያ ጋር ግንኙነት በሌላቸው ስራ ላይ ተሰማርተው የሚገኙ ማህበረሰቦችን አነጋግረናል። ወጣት ጌታው አበራ በአካውንቲንግ እንደተመረቀ ተናግሮ ነገር ግን ከሙያው ውጪ የሆነ ስራ ላይ ተሰማርቶ እንደሚሰራ ይናገራል። ጌታ በአካውንቲንግ አይ በጭራሽ ምንም ያገናኘው ነገር የተሻለ ነገር እስከሚገኝ አይ ማንም ደረኛ አይደለም ያ ጊዜ ማሳለፍ ያለክ እንደዛ ነገር። እንደ ጌታው ሐሳብ ሰዎች በተማሩበት ሙያ ሲሰሩ ደስተኛ ይሆናሉ ብሏል። በተማሩበት ሪሌትድ ከሆነ አንደኛ ራስክን አፕዴት ታደርጋለህ፣ ለሀገርም ለህዝብም ትጠቅማለህ። የተማርክበት ነገር ጥሩ ነው በተማርክበት ከሆነ። እዚህ ግን ባልተማርክበት አንደኛ ህዝቡ ጋርም ያለው ነገር አገልግሎቱ ልክ እንደ ማንኛውም አይደል ፍትሃዊ ላይሆን ሲባል ማለት አንተ ደስተኛ ሆነ ስትሆን ነው ህዝቡን በደስተኛ መንፈስ የምታገለግለው። አዝመራ አዲስ በሎጂስቲክ ኤንድ ሰፕላይ ቼን ማኔጅመንት እንደተመረቀች በመናገር አሁን በትራፊክ ቁጥጥር ላይ ተሰማርታ እንደምትሰራና በምትሰራው ስራም ደስተኛ እንዳልሆነች ትናገራለች። ሎጂስቲክስ ኤንድ ሰፕላይ ቼን ማኔጅመንት ትራፊክ ማኔጅመንት ቁጥጥ አይገናኝም፣ ያው ከመቀመጥ ምናምን ብለን ነው እንጂ ከተማርኩበት ጋራ ስራው አያገናኘውም ጭራሽ። ያው ደስተኛ ባልሆንም ያው እየሰራው ነው፣ ደስተኛ ግን አይደለም። ያው ባልተማረው ሲሰራ ብዙ ችግሮች አሉ። አንደኛ እኛ ባላመንበት ነገር ያው እየሰራን ስላለን እንደዚህ ተምረን በቃ መንገድ ላይ ምናምን ለምን ትራፊክ እንሆናለን ምናምን ብለን ስለምናስብ በቃ ትንሽ ያይምሮ ተምረን እንዳልተማርን መንገድ ላይ ምናምን ብለን በሚለው ሳቤ ትንሽ ሳይኮ የጭንቅላት ከሰው ጋር መጋጨት ምናምን አይነት ነገሮች ስላሉ ብዙ ጉዳት አለው። ሲጀመር ከኛ ጋር ደስተኛ አይደለም። ደስተኛ ሁኜ አልሰራም። ሌላኛዋ ወጣት ወርቄ በአማርኛና ስነ ጽሁፍ እንደተመረቀች በመናገር አሁን የምትሰራው ስራ ከተመረቀችበት ሙያ ጋር እንደማይገናኝ ተናግራ አሁን እየሰራች ያለችው ስራ እስኪገኝ ለጊዜው እንደሆነ ትገልጻለች። አይ በተማርኩት አይደለም አይገናኝም። ያው እንግዲህ በፊልድ ባልሆንም ያው በፊልድ የሆነ ስራ እስከማገኝ ድረስ ያው አይገናኝም። ግን ያው ስራ ክብር ስለሆነ ያው ለስራ ክብር ስለምሰጥ አክብሬ እሰራለሁ። ሰዎች ወደውና ፈቅደው የተማሩትን ሙያ ትተው ስራ ስለተገኘ ብቻ በማንኛውም ስራ ላይ ተሰማርተው መስራታቸው በስራው ላይ ብቻ ሳይሆን በተገልጋዮች ላይም የራሱ የሆነ ተጽዕኖ እንደሚኖረው ባለሙያዎች ይናገራሉ። አርሲ ዩኒቨርሲቲ ተመራቂ ተማሪዎችን ከቀጣሪ ተቋማት ጋር ለማሳሰር የሚያስችል የስራ ኤግዚቢሽን እያካሄደ ነው። ዩኒቨርሲቲው 150 ቀጣሪ ተቋማትን በመጋበዝ ትዕይንተ ስራ ተማሪዎች ራሳቸውን እንዲያስተዋውቁበት አድርጓል። የዩኒቨርሲቲው የኢንዱስትሪ ትስስር ማጠናከር ተማሪዎችን ማስተዋወቅ የመርሃ ግብሩ አካል መሆኑ ተነግሯል። የዩኒቨርሲቲው የትምህርት አግባብነትና ጥራት ማረጋገጫ ዳይሬክተር ዶክተር ኑሩ መሐመድ የስራ ኤግዚቢሽኑ ለሁለት ቀናት ይቆያል ነው ያሉት። ከ35 የትምህርት ክፍል የተውጣጡ ተማሪዎች ከቀጣሪዎች ጋር የሚገናኙበት እንደሆነም ተናግረዋል። የአርሲ ዩኒቨርሲቲ አካዳሚ ጉዳዮች ምክትል ፕሬዝዳንት ዶክተር ቃሲም ኪሞ በበኩላቸው ዩኒቨርሲቲው ያዘጋጀው የስራ ኤግዚቢሽን ተማሪዎች ሊጠቀሙበት እንደሚገባ አሳስበዋል። ወደ ስራ ዓለም የምትቀላቀሉ በመሆኑ ለቀጣሪዎቻችሁ ራሳችሁን በደንብ አስተዋውቁበት ነው ያሉት ፕሬዝዳንቱ። ሀገርን አደጋ ላይ የሚጥሉ ጉዳዮች ላይ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ እርምጃዎች እንደሚወሰድ የኢትዮጵያ ሲቪል ማኅበረሰብ ድርጅት ኤጀንሲ አስታወቀ። የኢትዮጵያ ሉዓላዊነት አንድነትና ደህንነት አደጋ ላይ የሚጥሉ ጉዳዮች እንዲሁም ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅት ላይ በቅርቡ የማስተካከያ እርምጃዎችን እንደሚወስድ ነው ኤጀንሲው አስታወቀው። የኤጀንሲው ምክትል ዋና ዳይሬክተር አቶ ፋሲካው ሞላ እንደገለጹት የአገሪቱን ሕግና ሥርዓት ሳያከብሩ ከተቋቋሙበት ዓላማ ውጪ በሚንቀሳቀሱ አንዳንድ የተራድኦ ድርጅቶች ላይ በቅርቡ እንደ ጥፋታቸው መጠን ከማስጠንቀቂያ ጀምሮ እስከ ማገድና ማፍረስ የሚደርሱ የተለያዩ የማስተካከያ እርምጃዎች ይወሰዳሉ። ኢትዮጵያ ሉዓላዊነት አንድነትና ደህንነት አደጋ ላይ በሚጥሉ ጉዳዮች ላይ በሚንቀሳቀሱ የሲቪል ማኅበረሰብ ድርጅቶች ላይ ምሕረት የለንም ብሏል ኤጀንሲው። በእንዲህ ዐይነት ጉዳይ ላይ የምንደራደርበት ሁኔታ በጭራሽ አይኖርም ሲሉ ምክትል ዋና ዳይሬክተሩ መግለጻቸውን የኢትዮጵያ ፕሬስ ድርጅት ዘግቧል።
የተወሰኑ የሲቪል ማህበረሰብ ድርጅቶች ከሀገር ጥቅም በተጻራሪ በሆነ ጉዳይ ላይ እንደሚንቀሳቀሱ መረጃዎች አሉ ነው ያሉት አቶ ፋሲካው። ድርጊቱ የሀገርን ጥቅም የሚጎዳ በመሆኑ በቀላሉ የሚታይ አይደለም። የማጣራቱን ስራ እንደጨረስን አስፈላጊውን የእርምት እርምጃ የሚወሰድ ይሆናል ብለዋል። በኦሮሚያ ክልል በአንድ ሳምንት ውስጥ በደረሱ የትራፊክ አደጋዎች የ30 ሰዎች ሕይወት አልፏል። ከጳጉሜ 1 ቀን 2013 እስከ መስከረም 2 ቀን 2014 ዓመተ ምህረት ድረስ ባጋጠመው የትራፊክ አደጋዎች የ30 ሰዎች ሕይወት ሲያልፍ በ15 ሰዎች ላይ ከባድ፣ በ3 ሰዎች ላይ ቀላል አካል ጉዳት እንዲሁም በ6 ንብረት ውድመት ደርሷል። ይህም በገንዘብ ሲተመን 3 ሚሊዮን 400 ሺህ ብር በላይ እንደሚገመት ተጠቁመዋል። አደጋዎቹ በመስራቅ ሐረርጌ ሜታ፣ በሰሜን ሸዋ ወረጃርሶ ቦረና ዞን ቢቶ፣ በኦሮሚያ ልዩ ዞን ሱሉልታና ሰበታ፣ በደቡብ ምዕራብ ሸዋ ወሊሶ፣ ምስራቅ ባሌ ቡርቃ ቡሉቃ ወረዳዎች ደርሰዋል። በተጨማሪም በአዳማ ቢሾፍቱ ባቱ ከተማዎች አደጋዎቹ ደርሰዋል። አደጋዎቹ ከንጋቱ 3 ሰዓት እስከ ምሽቱ 11 ሰዓት የደረሱ ሲሆን አብዛኞቹ አደጋዎች በከባድ ተሽከርካሪዎች የተከሰቱ መሆናቸው ተገልጿል። የአደጋዎቹ ሁኔታ ካለፈው ሳምንት ጋር ሲነጻጸር የጨመረ ሲሆን መንስኤዎቹም ከፍጥነት በላይ ማሽከርከር፣ የጥንቃቄ ጉድለት እና ለእግረኛ ቅድሚያ አለመስጠት መሆኑን በኦሮሚያ ፖሊስ ትራፊክ ደህንነትና ቁጥጥር ክፍል ባለሙያ ሳጅን የባሌ ወርቅ ደጀኔ ተናግረዋል። መንግስት በ2013 በጀት ዓመት ከተለቀቀለት አዳዲስ የውጭ ብድሮች ይልቅ ባልተለመደ መልኩ ለዕዳ ክፍያ ያዋለው ገንዘብ እንደሚበልጥ ተገለጸ። የገንዘብ ሚኒስቴርን ዓመታዊ የዕዳ ትንተናን እንደሚያሳየው በበጀት ዓመቱ ባልተለመደ ሁኔታ መንግስት ለውጭ ዕዳ ክፍያ ያዋለው ገንዘብ ቃል ተገብቶ ከተለቀቀው መጠን የሚበልጥ ነው። እንደሚታወቀው ከመንግስት የሕግ ማስከበር ዘመቻ ጋር በተያያዘ አንዳንድ አበዳሪዎች በበጀት ዓመቱ ለመልቀቅ ቃል ከገቡት የገንዘብ ውስጥ የተወሰነውን ሳይለቁ መቅረታቸው ይታወሳል። ሆኖም በቅርቡ በጠቅላይ ሚኒስትር ጽሕፈት ቤት መግለጫ የሰጡት የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ እንደተናገሩት በ2013 ይለቀቃል ተብሎ ከተጠበቀው የውጭ ዕዳ ወደ 80 በመቶ ተገኝቷል። ከሕግ ማስከበሩ ጋር ተያይዞ ሐሳባቸውን ያዘገዩ አጋሮችም ስለ ጉዳዩ እንዲረዱ እየተደረገ ነው ማለታቸው ይታወሳል። ከሳምንታት በፊት የወጣው የዕዳ ጫና ትንተና እንደሚያስረዳው መንግሥት በበጀት ዓመቱ ምንም ንግድ ተኮር ብድር አልወሰደም። በአንጻሩ ከውጭ የተለያዩ ጫናዎች በአገሪቱ ላይ የተደረገ ቢሆንም በዓመቱ መንግሥት ከፍተኛ የሆነ መልኩ የውጭ ዕዳውን መቀነስ አስችሎታል። በዚህም የአገሪቱ ጠቅላላ ዕዳ ከዓመታዊ ጥቅል ምርት አንጻር ወደ 51 በመቶ የወረደ ሲሆን ይህ መጠን በ2011 በጀት ዓመት 58.4 በመቶ ነበር። በተመሳሳይ በ2013 ኢትዮጵያ ከ1.8 ቢሊዮን ዶላር በላይ ለዕዳ ክፍያ ያወጣች ሲሆን ከዚህ መካከል የልማት ድርጅቶች ቀደም ሲል ለወሰዱት ብድር የተከፈለው 1.54 ቢሊዮን ዶላር ነው። ቀሪው 302 ሚሊዮን ዶላር በማዕከላዊውን መንግሥት በኩል የተከፈለ ነው። በአንጻሩ በበጀት ዓመቱ ወደ አገሪቱ ፈሰስ የተደረገው አዲስ የብድር መጠን 1.4 ቢሊዮን ዶላር ሲሆን አገሪቱ ለዓመቱ በክፍያ ካዋለችው መጠን አንጻር በ433 ሚሊዮን ዶላር ያነሰ ነው። የገንዘብ ሚኒስቴር ትንተና እንደሚያስረዳው በበጀት ዓመቱ የተለቀቀው አዲስ ብድር ከቀዳሚው አራት ዓመት አንጻር ሲነጻጸር ዝቅተኛ ሆኖ ተመዝግቧል። ይህም በአገሪቱ ላይ ሁለገብ ጫና ለማድረግ እየተሞከረ ለመሆኑ ጥሩ ማሳያ ነው ሲሉ ጉዳዩን የሚመለከቱት ገልጸዋል። ለውጡን ተከትሎ ካለፈው 3 ዓመት ወዲህ አገሪቱን በከፍተኛ የዕዳ ጫና ውስጥ የከተቱና ውጤታማ ያልሆኑ የመንግሥት የልማት ድርጅቶችን ወደ መስመር ለማስገባት መንግሥት ከፍተኛ ትኩረት ሰጥቶ እየሠራ መሆኑ ይታወቃል። በዚህም ከወዲሁ በርካታ የተጀመሩና ለረዥም ጊዜ በመዘግየታቸው በአገር ላይ ከፍተኛ ጫና እያደረሱ የነበሩ ፕሮጀክቶች ተጠናቀው ወደ ሥራ መግባት የቻሉ ሲሆን ሌሎችም እየተፋጠኑ ነው። በሌላ በኩል ከዚህ በፊት ባልታየ መልኩ ሁሉም የመንግሥት ንግድ ድርጅቶች በ2013 በጀት ዓመት ኪሳራ ሳያስመዘግቡ ዓመቱን አጠናቀዋል። ይህም የመንግሥት ማሻሻያ ዕቅድ ውጤታማ መሆኑን ያሳያል ሲሉ ዶክተር ኢዮብ በቅርቡ በሰጡት መግለጫ ገልጸዋል። በደሴ ከተማ መጠለያ ጣቢያ ውስጥ የሚገኙ ተፈናቃዮች በቂ እርዳታ እየተደረገላቸው እንዳልሆነ ተናገሩ። መቅደላዊት ይግዛው ተከታትለዋለች።
በአማራና በአፋር ክልሎች ውስጥ በመቶ ሺዎች የሚቆጠሩ የተፈናቀሉ ዜጎች ህይወታቸውን ለማዳን ቤት ቀያቸውን ጥለው በመሰደዳቸው በአስቸጋሪ ሁኔታዎች ውስጥ ይገኛሉ። ተፈናቃዮቹ ምቹ ማረፊያ ባለማግኘታቸው በተጨናነቁ መጠለያዎችና ትምህርት ቤቶች እንዲሁም በማንኛውም ክፍት ቦታ ላይ ለመተኛት ተገደዋል። ተፈናቃዮቹ በተሰደዱበት አካባቢ በሚኖሩ ማህበረሰብ ድጋፍ ቢደረግላቸውም በቂ ባለመሆኑ ተጨማሪ የውሃና የምግብ አቅርቦት ይሻሉ። የጤና ተደራሽነትም በአሁን ወቅት ዋነኛ የሰብአዊ ጉዳይ ሆኗል። ከዚሁ ጋር ተያይዞ በአሁን ሰዓትም ከሀገር ከቀያቸው ተሰደው በደቡብ ወሎ ደሴ ከተማ አዲስ ፋና ትምህርት ቤት ጊዜያዊ መጠለያ ተጠለው የሚኖሩ በርካታ ናቸው። ከነዚህ መካከል በመጠለያ ውስጥ ከአራት ልጆቿና ከህት ከወንድሞቿ ጋር ከቀያዋ ተፈናቅላ ያገኘናት ወይዘሮ መንበር አድማሴ የሚደረግላቸውን እርዳታ በተመለከተ በሚያሳዝን ሁኔታ ተደራሽ እንዳልሆነ ገልጻ ሐሳቧን እንዲስትል ታስረዳናለች። ምንም ነገር የለም ግን ድርጅቱ ያለን ድርጅት መከረም ያመጣልን ነበር። አሁን ኮልተና ቁማን እንደራም ደስተኛ ነው። በርበሬ ሽሮ ሁሉ ነገር በቃ በቤታችን ይዛ ነው የሚጠቀመው የገዛ እና ምንም ነገር የለም። በቃ ዝም ብለህ በዓል እንኳ ዝም ብለህ ዘፈና አይደለም ስጋ ብቻ አንጥተው የወጣቱ የራሱ ዝም ያለ ስጋ ገብረ ምጣር ቆርሶ ቆርሶ ገብቶ ሳሙ የለ እንደ እንዳለ ወጣቱ ሁሉ እንጀራ የለ ምን የለ ምን የለ ምን የለ ሁሉ ነገር የለ ምንም እርዳታ የለም። ያ 3500 ብር ባለፈው የተረዳ ነው ናት እና የአምስት ቤተሰብ የአስር ቤተሰብ የአንድ ቤተሰብ አንድ አይነት አረባ ነው የረዱ ያለው ነው። ልጆች ይዘዙ ስቃይ የሚደርስበት በተመሳሳይ ሌላኛዋ መጠለያ ውስጥ ከልጆቿ ጋር የምትኖረው ወይዘሮ ገነት በቂ እርዳታ እየተደረገላቸው እንዳልሆነ ገልጻ እኔም ሆነ ቤተሰቦቼ ሆዳችንን ቀን የምንገፋበት ባለመኖሩ ከፍተኛ ችግር ላይ ነን በማለት እራበን ብለን ችግራችንን ለማስረዳት በምንሞክርበት ጊዜ ጥጋበኛ የሚል ስያሜም ተሰጥቶናል ትለናለች። ምንም በቂ ነገር እየቀረበልን አይደለም። እዚህ እንደውም ጥጋበኛ ናቸው የህዝብ ጥጋበኛ ነው የተባለ ተቶን በጥጋበኛ እየተያያዘ የታዝነው ነው ርቦንና ጠብሰን ስንናገር ማለት ነው። ጥጋበኛ ናቸው ራያ ቆቦ ህዝብ እየተባለ ከቶ ይሄ ሁሉ ስም እየወጣልን ነው ያለ ነው። ሌላኛው መጠለያ ውስጥ የሚኖረው አቶ መንበር ያሉትን ሁኔታዎች እንዲህ ሲል አስረድቶናል። እዚህ አቀራረብም ሳይሆን እዚህ ከግት ውስጥ ላሉ ኮሚቴዎች ምናምን በቃ ሁሉንም በእኩል አይነት አይደለም እያስተናግዱ ያሉ። ለምሳሌ ብዙ ፍራሽ የተሰጠዋለ ያልተሰጠዋለ መሬት ላይ የሚተኛለ በጣም ብዙ ነገር አለ። ገብተውም ራሱ ከውጭ ከውስጥ ማለት ነው ምኝታ ያላገኙ አሉ። እያለቀሱ የተመዱት ብዙ ሰዎችም አሉ። እርጉት መጫትም ብዙ ነገር አለ። ብቻ ችግር ትምህርት ቤትም ከውጭም የሚመጡ አሉ እና ኮሚቴዎቹ በጎን ማስተናገድ አልቻሉም። ብዙ ችግር አለ። ይበ እንዲህ እንዳለ ከቀየው ተፈናቅሎ መጠለያ ውስጥ ላሉ ሰዎች ኮሚቴ የሆነው አቶ ጌታቸው መጠለያ ውስጥ ላሉ ሰዎች የሚመጣው እርዳታ በምን መልኩ እየተዳረሰ እንደሆነ ስንጠይቀው ተከታዩን ምላሽ ሰጥቶናል። የተለያየ የሚደረግ ግብአት አቅርቦት ያን ያህል በቃ አጥጋቢም አይደለም። ምን በአንድ ክላስ 50 ከፍተኛ 51 እንኳን ለምሳሌ አንድ ክላስ ላይ ማለት ነው። በዛ 51 ሰው 25 ኪሎ ግራም ዱቄት ወይም 25 ኪሎ ግራም ብቻ ሩዝ ተሰጥቶ አራት ኬሻ ሶስት ኬሻ ያቺን ዲስትሪቢዩሽን ስትደረግ ያው በረጅ እፍኝ ናት በቃ ምንም ከዚህ ግባ ማስቲው ነገር ማለት ነው። ስለዚህ አሁን ምንም በቃ ድጋፍ የለም ብለን ነው እኛ ራሱ እየገለጽን ያለነው። ምክንያቱም ያቺ ቁርስ ልትበይም ሳትበይም ራሳት አስደግሚም ማለት ነው። ስለዚህ ሰው ዝም ብሎ እንደዚህ ጅምላ በመኪና ጭሮ ስለመጣ ምን ስላለ የሆነ ነገር ሁሉን ፍላጎት አርክፏል ማለት አይቻልም። ያቺ ዲስትሪቢዩሽን ሁን በቤት የምትደርስሽ በአንድ ዕጣ ሶስት አራት ቤተሰብ ይዘሽ አንድ ኪሎ ሁለት ኪሎ ስ ሩዝና ዱቄት ነው የሚገዛው። ያቺ ደግሞ ጧት ምሳ ብትበይ ቁርስ ብትበይ ምሳ ደግሞ። ስለዚህ ምንም አይነት ድጋፍ የለም ማለት ይቻላል። አቶ ጌታቸው አክሎም የሚመጣው እርዳታ መጠለያ ውስጥ ካለው ህዝብ ጋር ሲነጻጸር በጣም አነስተኛ መሆኑን ገልጾ ህብረተሰቡ አሁንም እጁን እንዳያሳጥርብን በማለት ሀሳቡን ሰጥቶናል። ወደ አድማጮቻችን በአዲስ አመት አዋሽ አመሻሽም መርጣችሁ ከኛ ጋር ስለምትዘልቁ እናመሰግናለን። መረጃዎቻችን ይቀጥላሉ። ሙስሊም ሀገራት በእስልምና ሃይማኖት ታሪክ ሊዘነጋ የማይችል የኢትዮጵያ ውለታ እንዳለባቸው የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ ሼህ መሐመድ ሲራጅ ገለጹ። ሙስሊም ሀገራት በእስልምና ሃይማኖት ታሪክ ሊዘነጋ የማይችል የኢትዮጵያ ውለታ እንዳለባቸው ነው የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ ሼህ መሐመድ ሲራጅ የተናገሩት። ታላቁን የኢትዮጵያ ህዳሴ ግድብ የኢትዮጵያ እስልምና ጉዳዮች የዑለማ ምክር ቤት አባልና የኢትዮጵያ ሃይማኖት ተቋማት ጉባኤ ምክትል ቦርድ ሰብሳቢ ሼህ መሐመድ ሲራጅ ከሌሎች የሃይማኖት አባቶች ጋር በመሆን ጎብኝተዋል። ሼህ መሐመድ ሲራጅ ታላቁን የኢትዮጵያ ህዳሴ ግድብ በጎበኙትበት ወቅት እንደተገለጹት በእስልምና ሃይማኖት ታሪክ ኢትዮጵያ የነበራት አስተዋጽኦ ከፍተኛ እንደሆነ ተናግረዋል።
ኢትዮጵያ የነብዩ መሐመድን ሱባሃዎች ተቀብላ ያስተናገደች ታሪካዊ ሀገር መሆኗን ጠቅሰዋል። ለዚህም የዓለም ሙስሊም ሀገራት ሁሉ በእስልምና ሃይማኖት ታሪክ የኢትዮጵያን ጉልህ አስተዋጽኦ ሊዘነጉት አይችሉም፣ ትልቅ ውለታም አለባቸው ነው ያሉት። በመሆኑም ኢትዮጵያ በአባይ ወንዝ ላይ የምታራምደው የፍትሃዊ ተጠቃሚነት መርህ ሁሉም የሙስሊም ሀገራት ሊደግፉት ይገባል ብለዋል። ጎረቤቶቻችን ውሃ እንዲያጡ እንደማንፈልገው ሁሉ እነሱም ኢትዮጵያ ጥቅም እንድታጣ ኢትዮጵያውያን እንዲጠሙና እንዲራቡ መመኘት የለባቸውም ብለዋል። ታላቁ የኢትዮጵያ ሕዳሴ ግድብ ሁሉም ኢትዮጵያውያን ያለምንም ልዩነት በገንዘባቸውና በላባቸው የገነቡት ነው ያሉት ግድቡን መሆኑን ጠቅሰዋል። ግድቡ ግንባታውን ማንኛውም አገር የመጉዳት ዓላማ ያነገበ ሳይሆን በጨለማ የሚኖሩ በርካታ ኢትዮጵያውያን የኤሌክትሪክ ኃይል ተጠቃሚ የሚያደርግ ነው ያሉት። በተለይም የአረቡ ዓለም አገሮች ለኢትዮጵያ እድገት ልማት መተባበር እንጂ ሳንካ መሆን አይገባቸውም፣ የኢትዮጵያን መብት መጠበቅ ግዴታም አለባቸው ብለዋል። በአበሻ ምድር ፍትሐዊ መንግሥት አለ ብለው ነቢዩ መሐመድ ወደ ኢትዮጵያ የላኳቸው ሱባሃዎች መጠጊያ ያገኙት በታሪካዊቷ ሀገር ኢትዮጵያ መሆኑን ነው ሼህ መሐመድ የጠቀሱት። ኢትዮጵያ የጋራ ተጠቃሚነት መርህ አድርጋ እንደምትሠራ ሁሉ ግብፅና ሱዳን የትብብርና ፍትሐዊ ተጠቃሚነት ዓላማ ይዘው መቀጠል አለባቸው ማለታቸውን ኢዜአ ዘግበዋል። በግርዛት ምክንያት የጨቅላ ሕፃናት ሞት በተመለከተ 37 አቤቱታዎች ደርሰውኛል ሲል የምግብ መድኃኒትና ጤና ክብካቤ ባለሥልጣን አስታወቀ። በአዲስ አበባ ከተማ አስተዳደር የምግብ የመድኃኒት ጤና እንክብካቤ አስተዳደር ቁጥጥር ባለሥልጣን በ2013 በጀት ዓመት ከግልና ከመንግሥት ጤና ተቋማት 236 ቅሬታዎች እንደቀረቡለት አስታውቋል። ባለሥልጣኑ ዓመታዊ ሪፖርት ላይ እንዳመለከተው ከሆነ በወሊድ ምክንያት ያጋጠሙ የእናቶች ሞት፣ በግርዛት ጊዜ የደረሱ የጨቅላ ሕፃናት ሞትና አካል ጉዳት ዙሪያ የባለሥልጣን መሥሪያ ቤቱ 236 ቅሬታዎች እንደቀረቡ ገልጿል። ከቀረቡ ቅሬታዎች መካከል የበዛ ቁጥር ያለው ቅሬታ የቀረበባቸው የግል ጤና ተቋማት ሲሆኑ ተቋማቱ ላይ 138 በዚሁ ዙሪያ መቅረቡ በሪፖርቱ ተመላክቷል። ቀሪዎቹ ቅሬታዎች የቀረበባቸው ደግሞ የመንግሥት የጤና ተቋማት መሆናቸው ተገልጿል። በአንድ ዓመት ጊዜ ውስጥ ብቻ በግል ሕክምና ተቋማት በወሊድ ጊዜ የእናት ሞት 26 ያጋጠመ ሲሆን ይህንን ቅሬታ ባለሥልጣን መሥሪያ ቤቱ ተቀብሎ እያጣራ እንደሚገኝ አስታውቋል። 23 የመንግሥት የጤና ተቋማት ደግሞ መሰሉ ቅሬታ እንደቀረበባቸው ከባለሥልጣን መሥሪያ ቤቱ የተገኘው መረጃ ያሳያል። በግርዛት ምክንያት የጨቅላ ሕፃናት ሞት በመንግሥት 20 በግል ደግሞ 17 ቅሬታዎች ተቀብሎ አስተናግዷል። 156ቱ ቅሬታዎች ውሳኔ ያገኙ ሲሆን 65ቱ በሂደት ላይ ናቸው ብለዋል። የዜጎች መብትና ጥቅም ለማስከበር ሕጋዊ የሰውና የገንዘብ ዝውውር እንዲኖር የባህሬን የኢትዮጵያ አምባሳደር ጀማል በከር ገለጹ። በባህሬን አዲሱን ዓመትና የታላቁ የኢትዮጵያ ሕዳሴ ግድብ ሁለተኛ ዙሪያዋ ሙሌት በስኬት መጠናቀቅ አስመልክቶ በዕለቱ የባህሬን የኢፌዴሪ ቆንስላ ጄኔራል ጽሕፈት ቤት ዲፕሎማቶችና ሠራተኞች፣ የሃይማኖት መሪዎች፣ የኮሚኒቲ አደራጅ ኮሚቴዎችና በባህሬን የሚኖሩ ኢትዮጵያንና ትውልደ ኢትዮጵያን በተገኙበት ተከብረዋል። በባህሬን አምባሳደር ጀማል በከር በወቅቱ ባደረጉት ንግግር በባህሬን የሚኖሩ ኢትዮጵያና ትውልደ ኢትዮጵያን በባህሬን የዜጎችን መብትና ጥቅም ለማስጠበቅና የኢትዮጵያን ብልጽግና ለማረጋገጥ እያደረጉ ያለውን ሁለንተናዊ ድጋፍ አድንቀዋል። ይህንን ድጋፍ አጠናክረው እንዲቀጥሉም አምባሳደሩ ጥሪ አቅርበዋል። አያይዘውም ሁሉም የአገሩ አምባሳደር በመሆኑ የኢትዮጵያ ሰላምና ብልጽግና ለማረጋገጥ እንዲሁም የዜጎች መብትና ጥቅም ለማስከበር ሕጋዊ የሰውና የገንዘብ ዝውውር እንዲኖር ሁሉም የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል። በሕገ ወጥ የሰዎችና የገንዘብ ዝውውር የሚሳተፉ ሰዎችን ሁሉም ተባብሮ ለሕግ ማቅረብ እንደሚገባም አሳስበዋል። ዕለቱ የታላቁ ሕዳሴ ግድብ ሁለተኛ ዙር ሙሌት በስኬት መጠናቀቁን ተከትሎ የእኛ የኢትዮጵያን የሉዓላዊነት መገለጫ የሆነውን የታላቁ ሕዳሴ ግድብ በይቻላል መንፈስ እንደ ጀመርን እንጨርሰዋለን በሚል መሪ ቃል ተከብረዋል። በዕለቱም ከ10,000 የአሜሪካን ዶላር በላይ የቦንድ ግዢ ተፈጽመዋል። ተሳታፊዎቹ የሕዳሴ ግድብ እስኪጠናቀቅ ድረስ እንዲሁም መንግሥት የያዛቸውን ዘርፈ ብዙ ግቦች እንዲያሳካ የድርሻቸውን ድጋፍ አጠናክረው እንደሚቀጥሉ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ያመለክታል። በአማራ ክልል በአሸባሪ ህወሓት ወረራ ምክንያት ከ260 በላይ ትምህርት ቤቶች ሙሉ በሙሉ ወደሙ። በአሸባሪ ህወሓት ወረራ ምክንያት ከ260 በላይ ትምህርት ቤቶች ሙሉ በሙሉ ሲወድሙ 2511 የሚደርሱት ትምህርት ቤቶች ደግሞ በከፊል ጥቃት እንደደረሰባቸው የአማራ ክልል ትምህርት ቢሮ አስታወቀ።
በአማራ ክልል ትምህርት ቢሮ የህዝብ ግንኙነትና ጽህፈት ቤት ኃላፊ አቶ ጌታቸው ቢያዝን እንዳሉት አሸባሪ ቡድን በክልሉ የተለያዩ አካባቢዎች በከፈተው ወረራ ከቅድመ መደበኛ እስከ ኮሌጅ ድረስ ያሉ የትምህርት ተቋማት ወድመዋል። በዚህም እስካሁን ከ260 በላይ ትምህርት ቤቶች ሙሉ በሙሉ ወድመዋል። 2511 የሚደርሱ ትምህርት ቤቶች ደግሞ በከፊል ጥቃት ደርሶባቸዋል። በቅርብ ጊዜ መረጃዎቹ ሲጣሩ የጉዳቱ መጠን ከዚህ የከፋ እንደሚሆን ይገመታል ያሉት ኃላፊው ጉዳት የደረሰባቸው ትምህርት ቤቶች ከ1 ሚሊዮን በላይ ተማሪዎችን ያስተናግዱ የነበሩ እንደሆነም ገልጸዋል። አሸባሪው ኃይል በሁሉም ትምህርት ቤቶች የነበሩ የመማር ማስተማሪያ ግብዓቶችን ዘርፏል፣ ማንቀሳቀስ ያልቻለውን ደግሞ ጥቅም በማይሰጥ መልኩ አውድሟል ብለዋል። በ2014 የትምህርት ዘመን በቅርቡ እንደሚጀመር የገለጹት ኃላፊው ነጻ በወጡ አካባቢዎች ያለውን ጉዳት መጠን የሚያጠና ቡድን ወደ አካባቢዎቹ እንደተላከም ጠቁመዋል። በተቋማቱ ላይ የደረሰው ጉዳት መጠን በመለየት የመልሶ ግንባታ ሥራዎች በቅርቡ ለመጀመር እየተሰራ እንደሆነ የክልሉ ትምህርት ቢሮ ማስታወቁን አሚኮ ዘግቧል። የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከኬንያ አቻቸው ጋር የሁለቱን አገራት የኃይል ትስስር ለማሳለጥ ያለመ ውይይት ማካሄዳቸውን አስታወቁ። የውሃ መስኖ ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ከኬንያ አቻቸው ቻርልስ ኬተር ጋር የሁለቱ አገራትን የኃይል ትስስር ለማሳለጥ ያለመ ውይይት ማካሄዳቸውን አስታውቀዋል። በውይይታቸውም 1.3 ቢሊዮን ዶላር ኢንቨስትመንት ስለወጣበት የኢትዮ ኬንያ የጋራ የኤሌክትሪክ መስመር ዝርጋታ የማጠቃለያ ሥራና የትግበራ መመሪያዊ ዙሪያ መምከራቸውን አስታውቀዋል። በተለይም የሁለቱ አገራት የቴክኒክ ባለሙያዎች በስምምነቱ መጨረሻ ረቂቅ አጠናቀው ማቅረብ የሚችሉበት ሁኔታ ላይ ሁለቱ ሚኒስትሮች መወያየታቸውን አመልክተዋል። ፕሮጀክቱ እውን ሲሆን ለምስራቅ አፍሪካ ትስስርና ብልጽግና በር ከፋች ፕሮጀክት መሆኑን ዶክተር ኢንጂነር ስለሺ በትዊተር ገጻቸው አስታውቀዋል። አሸባሪው የህወሓት ቡድን ጥቃት በፈጸመባቸው ተጎጂዎች 9.4 ሚሊዮን ብር የሚገመት ድጋፍ ተደረገ። የአማራ ተወላጅ ባለሀብቶች በሰሜን ጎንደር ዞን በአሸባሪው የህወሓት ቡድን ጥቃት ለተፈጸመባቸው ተጎጂዎችና ተፈናቃዮች 9.4 ሚሊዮን ብር የሚገመት ድጋፍ አድርገዋል። ባለሀብቶቹ 100 የደለቡ ሰንጋዎች፣ ዱቄትና አልባሳት ድጋፍ አድርገዋል። የንግድ ሚኒስትሩ አቶ መላኩ አለበል ከባለሀብቶቹ ጋር በመሆን በደባርቅና ዳባት አሸባሪ ቡድኑ በፈጸመው ጥቃት ከተጎዱ የህብረተሰብ ክፍሎች ጋርም ውይይት አድርገዋል። አሸባሪ ቡድኑ በተለይም ሽንፈት ከገጠመው በኋላ ንጹሐን ሴቶችና ሕፃናትና አረጋውያን ሁሉ በመጨፍጨፍ አሳዛኝ እልቂት መፈጸሙን ነዋሪዎቹ ተናግረዋል። ሀብትና ንብረታቸው በአሸባሪ ቡድን በመዘረፉና በመውደሙ አሁን ላይ ለከፋ ችግር መጋለጣቸውን ገልጸዋል። መንግሥትና ሌሎች ደጋፊ አካላት እገዛ እንዲያደርጉላቸውም ጠይቀዋል። ውድ አድማጮቻችን፣ አሁን ደግሞ ከውጭ ወዳገኘው መረጃዎች እናልፋለን። ታሊባን አፍጋኒስታንን ከተቆጣጠረ በኋላ የመጀመሪያው የመንገደኞች አውሮፕላን በሀገሪቱ ዋና ከተማ ካቡል ደረሰ። አውሮፕላኑ ከእስላማባድ የተነሳ ሲሆን ንብረትነቱ የፓኪስታን አየር መንገድ ነው ተብሏል። ፓኪስታን ኢንተርናሽናል ኤርላይንስ ጥቂት መንገደኞችን አሳፍሮ ነው በጦርነቱ ክፉኛ ወደ ተጎዳችው ካቡል አየር ማረፊያ የደረሰው። ይህ ወደ አፍጋኒስታን የሚደረጉ የዓለም አቀፍ በረራዎች ጅማሮ ማሳያ ተደርጎ ተወስዷል። ፒአይኤ ወደ ካቡል ሳምንታዊ በረራዎች እንደሚያደርግም አስታውቋል። ሆኖም በሳምንት ለምን ያህል ቀናት ይበራል ስለሚለው በግልጽ ያስታወቀው ነገር የለም። የአገር ውስጥ በረራዎች በተጀመሩበት በአፍጋኒስታን የኳታር አየር መንገድ ጭምር ከሰሞኑ አገልግሎት ሲሰጥ እንደነበር ይታወሳል። እንደ ፍራንስ 24 ዘገባ ከሆነ የአሜሪካ ወታደሮች አፍጋኒስታንን ለቀው በመውጣታቸውን ተከትሎ ተቀምጦ የነበረው ቀነ ገደብ ከ120 ሺህ የሚልቁ ሰዎች ከአፍጋኒስታን ወጥተዋል ተብሏል። ፌስቡክ ካሜራ የተገጠመለትና ተጠቃሚዎች የስልክ መልእክቶችን በቀላሉ መለዋወጥ የሚችሉበትን መነጽር ሰርቶ አቀረበ። የዓለማችን ትልቁ የማኅበራዊ ድረገጽ ፌስቡክ ካሜራ የተገጠመለትና ተጠቃሚዎች የስልክ መልእክቶችን በቀላሉ መለዋወጥ የሚያስችሉበት ሬባይን ስቶሪስት የተሰኘ ልዩ መነጽር ሰርቶ ማቅረቡን አስታውቋል። መነጽሩ ከታዋቂው የመነጽር አምራች ድርጅት ሬይባን እና የአውሮፓ ካምፓኒ ከሆነው ኢስሎሪ ክላስቲክ ጋር በጥምረት የተሠራ እንደሆነ ተገልጿል። በዚህ የመነጽር ሙዚቃ መስማት፣ ስልክ ጥሪዎችን መቀበል፣ ፌስቡክ መጠቀም እንዲሁም ፎቶና ቪዲዮ አንስቶ ለሰዎች ማጋራት እንደሚቻል የተገለጸ ሲሆን የተገጠመለት ካሜራ 2.5 ሜጋ ፒክስል ጥራት እንዳለው ፌስቡክ አስታውቋል።
መነጽሩ አሁን ላይ በአሜሪካ፣ በእንግሊዝ፣ በካናዳ፣ በአየርላንድ፣ በአውስትራሊያ ለገበያ የቀረበ ሲሆን 299 የአሜሪካ ዶላርም በመሸጥ ላይ እንደሆነ ተገልጿል። ከውጭ ወደምናየው በዝርዝር ከምንመለከተው መረጃ ስናልፍ ሰሜን ኮሪያ አዲስ የረጅም ርቀት ተወንጫፊ ሚሳኤል ሙከራ አደረገች። ያለው አዛናው ዝርዝር አለው። ሰሜን ኮሪያ ከለት ደራሽ ምግቦችና ሌሎች የመሰረተ ልማት ግንባታዎች ባሻገር ዘላቂ መፍትሄ የሚሆነው ራስን መጠበቅ ነው የሚል አቋማን አሁንም ቀጥላበታለች። በየጊዜው የምታብላላው የባላስቲክ ሚሳኤል ቁጥር እየጨመረ እንደሆነ ይነገራል። ምዕራባውያን ብዙ አይነት ዛቻዎችና ማዕቀቦችን ቢጥሉም ጀሮዋ ግን አሁንም ዝግ ሆኖ ቀጥሏል። ለአሜሪካ ቁጥር አንድ ስጋትና ተገዳዳሪ መሆኗንም እያሳየች ነው። የቀድሞ ፕሬዝዳንት ዶናልድ ትራምፕ ሁኔታውን ለማርገብ ሙከራዎችን አድርገው ነበር፣ ነገር ግን አልተሳካላቸውም። ትራምፕ ከፒዮንግያንግ ሲመለሱ ኪም ጆንግ ኡን የልደት ስጦታ ነው በማለት ሚሳኤል ያስወነጭፋሉ። ሁኔታዎች ከፍና ዝቅ እያሉ አንዳንዴ የረገቡ እየመሰሉ ቀጥለዋል። ሰሜን ኮሪያ አሁን ደግሞ አዲስ የረጅም ርቀት ተወንጫፊ ሚሳኤል ሙከራ ማድረጓ ነው የተዘገበው። አሜሪካ ይህንን የሰሜን ኮሪያ ድርጊት የዓለም ስጋት ሆና መቀጠሏን የሚያሳይ ነው ብላ ኮንነዋለች። ፒዮንግያንግ ሙከራው በሀገሪቱ ላይ የሚቃጣን ማንኛውንም ትንኮሳ ለመመከት የሚያስችል መሆኑን ትናገራለች። ሁለቱም ዛቻዎቻቸው፣ ፉከራዎቻቸውና ምልልሶቻቸው እንዲህ አይነት መልክና ቅርጽ ያላቸው ሆነው ቀጥለዋል። ሰሜን ኮሪያ አዲስ የረጅም ርቀት ተወንጫፊ ሚሳኤል ሙከራ ስታደርግ የሰጋቸው ግን አሜሪካ ብቻ አይደለችም፣ ሌሎችም ስጋቱ አለባቸው። ሚሳኤሎቹ 1500 ኪሎ ሜትር ርቀት የሚምዘገዘግ አቅም ያለው እንደሆነም ኮሪያ ሴንትራል የተሰኘው የሀገሪቱ መገናኛ ብዙሃን ጠቅሶ ሮይተርስ አስነብቧል። አብዛኛውን የጃፓን መልክዓ ምድር የማዳረስ አቅም ያለው ነው የተባለለት ሚሳኤል ሙከራው በሀገሪቱ ላይ የሚቃጣን ማንኛውንም ትንኮሳ ለመመከትና የጠላት ኃይሎችን ወታደራዊ እንቅስቃሴ መቆጣጠርና ማስፈራራት የሚችልም ነው ተብሏል። ሙከራው ሀገሪቱ ከዩናይትድ ስቴትስ ጋር ያደረገቻቸው የኒውክሌር ማዕቀብ ውይይቶች ባይሳኩም ሀገሪቱ አሁን ካለችበት የኢኮኖሚ ቀውስ አንጻር ሆና አውዳሚና ወታደራዊ የጦር መሳሪያዎችን እንዴት ማሳደግ እንደምትችል ያሳይ ሆኗል። ተንታኞች ይህንን ሲናገሩ ይህ አሁን ዘላቂ ቅድን የምታራምድ ሀገር ሆና ስለመቀጠሏ የሚያሳይ ነው ብለውታል። ከለት ደራሽ ምግቦች ባሻገር ራስን መጠበቅ አሁንም መርህ ሆኗል። በዛች ሀገር ግን የተራቡ ሰዎች ቁጥር የትየለሌ ነው ተብሏል። መሪውም ባለፈው ጊዜ በቴሌቪዥን መስኮት ብቅ ብለው ለከፋ ረሃብ ተዘጋጁ ሲሉ ሀፍረት አይሰማቸውም። አሁንም ግን ብሔራዊ ኩራታችን ይቀጥላል ባይ ናቸው። የጃፓን መንግስት ካቢኔ ጸሐፊው ካጹ ኖኮ ካቦ የፒዮንግያንግን እርምጃ መንግስታቸው ከደቡብ ኮሪያና ዩናይትድ ስቴትስ ጋር በመሆን በቅርበት እየተከታተለው ይገኛል ብለዋል። ነገር ግን መከታተላቸው ከዚህ በፊትም የነበረ ነው። የዛች ሀገር ሙከራ ግን ቀጥሏል። መከታተላቸው ምን አይነት ትርጉም አለው? ከዚህ ያለፈ ማዕቀቦችስ ቢቀጥሉ ሀገሪቱ በእጅ የምትልናት ወይ? ወይንስ በኃይል ሊያስቆሙት ይችላሉ? ጥያቄዎች ነዋል። መከታተል ማለት ግን ምንድን ነው? መከታተል ማለት ለሰሜን ኮሪያ ትርጉም የሚሰጥ ቃል አይመስልም። ምክንያቱም እየተከታተሏትም ግንባታዎችን፣ አሁንም ረዥም ርቀት ተወንጫፊዎችን ማምረቷ ቀጥሏልና። የደቡብ ኮሪያ ወታደራዊ ክንፍ በፒዮንግያንግ የሚሳኤል ሙከራ ላይ ያለው ነገር ባይኖርም በአሜሪካና ደቡብ ኮሪያ የስለላ መረጃ ላይ በመሰማራት በሚሳኤል ማስጀመሪያ ስራዎች ላይ የትንታኔ ሪፖርቶችን በማሰናዳት ላይ እንደሚገኝ ተጠቁሟል። ሪፖርቱ ይፋ ሲሆን ደግሞ ምን አይነት ትርጓሜዎችና የደቡብ ኮሪያ አቋሞች ይንጸባረቃሉ የሚለው በጉጉት ይጠበቃል። የፒዮንግያንግ ሚሳኤል ሙከራ ሪፖርቶች እየደረሱ ነው፣ እናም ከአጋሮች ጋር እየሰራውበት ነው ያለው ደግሞ የአሜሪካ ጦር የኢንዶ ፓስፊክ እዝ ክፍል ነው። የሰሜን ኮሪያ ድርጊት ሀገራቱ ወታደራዊ መርሃ ግብሯን በማሳደግ የጎረቤቶቿንና የዓለም አቀፉ ማህበረሰብ ስጋት በመሆን መቀጠሏን የሚያሳይ ነው ሲልም እዙ ተናግሯል። በዛ በኩል ግን የሚሰጠው ምላሽ እናንተ የታጠቃችሁትን እስክንታጠቅ አንተኛም የሚል ሆኗል። በሌላ በኩል የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰሜን ኮሪያ የባላስቲክ ሚሳኤል ሙከራ ከማድረግ እንድትቆጠብ በተደጋጋሚ ማስጠንቀቁ የሚታወስ ነው። ይሁን እንጂ ፒዮንግያንግ የተመድን የጸጥታው ምክር ቤት
ቤት ማስጠንቀቂያም ሆነ የሀገራትን ዛቻና ፉከራ ችላ በማለት የምታደርገውን የባላስቲክ ሚሳኤል ሙከራ ለማስቆም በሀገሪቱ ላይ ተጨማሪ ማዕቀቦችን መጣል እንደሚያስፈልግም ተንታኞች ይናገራሉ። ለረሃብ ተዘጋጁ የሚሉት ኪም ጆንግ ኡን ግን በማዕቀብ የሚገቱ አይመስሉም። ከዛ በማስከተልም የሰሜን ኮሪያው መሪ ኪም ጆንግ ኡን በአመቱ መባቻ ላይ የሀገሪቱ ሳይንቲስቶች በአለም ላይ በጣም ኃይለኛ ከሆኑት የጦር መሳሪያዎች ሚሳኤሎችን እየሰሩ ይገኛል ማለታቸው የሚታወስ ነው። ያሁኑ የረጅም ርቀት ተወንጫፊ ሚሳኤል ሙከራም የሰሜን ኮሪያ ከፍተኛ ወታደራዊ ባለስልጣን ፓክ ጆንግ ቾን በተገኙበት የተካሄደ መሆኑም ነው የተነገረው። ፓክ ጆንግ ቾን ሁሉም የሀገሪቱ የመከላከያ ሳይንቲስቶች ወታደራዊ አቅምን ለማሳደግ እንዲሰሩም ጥሪያቸውን አቅርበዋል። ይህ ማለት ደግሞ ሁኔታዎች አሁንም የሚቆሙ አይደሉም ማለት ይሆናል። BBC አልጀዚራ አጃንስ ፍራንስ ፕሬስ እና ሮይተርስ ዋቢዎቻችን ናቸው። ታሊባን የአፍጋኒስታን ዩኒቨርሲቲዎች ተማሪዎቻቸውን በጾታ እንደሚለዩና አዲስ ያለባበስ ስርዓትም እንደሚተዋወቅ አስታወቀ። የከፍተኛ ትምህርት ሚኒስትሩ አብዱል ባቂ ሐቃኒ ሴቶች ትምህርታቸውን መከታተል እንደሚፈቀድላቸው ነገር ግን ከወንዶች ጋር ተቀምጠው መማር እንደማይችሉ ተናግረዋል። ሚኒስትሩ ተማሪዎች የሚማሯቸውን ትምህርት አይነቶችም አስተውቀዋል። በታሊባን አስተዳደር ስር እንደ አውሮፓውያን አቆጣጠር በ1996 ከ2001 ባሉት ዓመታት ሴቶችን ልጃገረዶች ከትምህርት ቤትና ዩኒቨርሲቲዎች ታግደው ነበር። አሁን ግን ታሊባን ሴቶችን ከመማርና ከስራ አልከለከላቸውም ብሏል። ይሁን እንጂ ነሐሴ 15 አገሪቱን ከተቆጣጠሩ ጀምሮ የጸጥታ ሁኔታው እስከሚሻሻል ድረስ በህዝብ ጤና ተቋማት ከሚያገለግሉት በስተቀር ሴቶች ስራ እንዳይሰሩ ጠይቋል። የአዲስ የወጣው የከፍተኛ ትምህርት ፖሊሲ የተዋወቀው ታሊባን በፕሬዝዳንቱ ቤተ መንግሥት የአስተዳደር ዘመናቸውን መጀመር ምልክት የሆነውን ሰንደቅ ዓላማ ከሰቀሉ በኋላ ነው። ታሊባኖች ቤተ መንግሥቱን በምርጫ የተመረጠውን መንግሥት አስለቅቀው ያዙት ከአንድ ወር በፊት ነበር። አዲሱ የትምህርት ፖሊሲ ታሊባን ሀገሪቷን ሳይቆጣጠር በፊት የነበረውና ተቀባይነት ካለው ልምድ ጋር ልዩነት የፈጠረ ነው። በቀድሞ ሥርዓት ሴት ተማሪዎች በአለባበስ የተገደቡ አልነበረም። ዩኒቨርሲቲዎች ሴት ተማሪዎች ከወንድ ተማሪዎች ጋር ጎን ለጎን ተቀምጠው ነበር ትምህርት የሚከታተሉት። ይሁን እንጂ ሚኒስትሩ ተማሪዎች ተቀላቅለው የሚማሩበትን የትምህርት ሥርዓት እንዲያበቃ ማድረግ ምንም ችግር የለውም ብለዋል። ሕዝቡም ሙስሊም በመሆኑ ለውጡን እንደሚቀበል ሚኒስትሩ ተናግረዋል። የተረጋጋ ሰላማዊና የበለጸገ ማህበረሰብ ለመፍጠር ከፈለግን ለሴቶች እኩል መብትና ዕድል ልንሰጥ ይገባል ሲሉ የተባበሩት መንግስታት ዋና ጻፊ አንቶኒዮ ጉተሬዝ ገለጹ። ሴቶች የወንዶችን 75% መብት ነው ያላቸው ያሉት ዋና ጻፊው ከዕድሎችና ማህበራዊ ጥበቃ ስርዓታዊ በሆነ መንገድ እንዲገለሉ ተደርገዋል ሲሉ ወቅሰዋል። ስለሆነም የተረጋጋ ሰላማዊና የበለጸገ ማህበረሰብ ለመፍጠር በሚደረግ ጥረት ውስጥ ለሴቶችና ልጃገረዶች ከወንዶች እኩል መብትና ዕድል መስጠት ይህንንም ማረጋገጥ አንዱና ልንፈጽመው የሚገባ ውጤታማ ስልት ነው ብለዋል። ከዋና ጻፊው የትዊተር መልእክት ስርም በርካቶች በጉዳዩ ላይ እየተከራከሩና እይታቸውን እየጻፉ ይገኛሉ ተብለዋል። ውድ አድማጮቻችን ለዛሬ የነበሩን መረጃዎች እነዚህ ነበሩ። አብርሃም ሰብስቤና አለኝ ቢተው ቴክኒኩን በመቆጣጠር አብረውን ዘልቀዋል። እኔ እስክንድር ላቀው መረጃዎቹን ወደ እናንተ በማድረስ አብረን ቆየን። ደህና አምሹ።